አሁን አንቺ እንደው በውይይታችን የተረዳሁት ነገር አንቺ በሚገባ ችግርሽን ታቂ ነበር ክፍተትሽን ታቂ ነበር ይሄ ደግሞ የብዙዎቻችን ችግር ነው ያስባለሁ ሰው እንደውም ራሱን የሸነገለ የሚኖርበት ጊዜ ነው አብዛኞቻችን የሆነ ነገር ለማድረግ እንሞክርና ፌል ቢያረግ ለነዛ ፌሊሪቲዎች ምክንያቶችን እያመጣን ራሳችን እየሸነገልን ነው እንጂ ይሄ ችግር አለብኝ ብሎ ያንን ችግር ወደ መቅረፍ የሚሄድ የሆነ እንደዚህ አይነት ማንነት የለንምና እንደው ምናልባት ያንቺ ማንነት ደግሞ ታለይቶብኛል ከቀድሞውኑ ችግሮችሽን አውቀሽ የትኛውን ፈታ ይሆን የትኛው መፍታት አለብኝ የሚሉ ነገሮች ሄዱ ነበርና ምናልባት እንደዚህ አይነት ችግር ውስጥ ላሉ ተመልካቾች እንደው መፍትሄ የምትዋሳ ምክንያቱም እዚህ መጻፍሽም ላይ አለ ራስን ችግር ማወቅ መጀመሪያ ያለብንን ክፍተት ማወቅ እንደው መፍትሄው ወይ መጀመሪያው ክፍል ነው እንትያለሽና እዚህ ላይ ምናልሽ የምትይው ነገር እንዴት መሰለሽ ግን ይሄኛው ዝም ብሎ የሚሆን አይደለም አሁን ስለማይ አንድ ልጆች የምጋ አንድ አንድ ሁኔታዎች ላይ አለውና ለኔ የገባይ ምንድነው አንድ ምሳሌ እንደው ማቃለው እንደዚህ ላል ይሁን ውሽ ያለና ቁጭ ብሎ እግሩ ላይ ቁጭ ብሎ እግሩን ያመዋል ያ ተቀመጠበት እግሩ ያመዋል ስለዚህ ሁሉ ይቆዝማል ያለቅሳል ለውሽ አይነት ለቅሶ ያለቅሳል ያ ሰው ሲያልፍ ያየዋል ለምንድነው የሚያለቅሰው ይላል ምክንያቱም ድምጽ ይረብሻል ሲያለቅስ አሁንም ያልፋል መጨረሻ ላይ ግን ለባለቤቷ ውሻሽ ምን ምን የሚያለቅሰው ሲላት እግሩ ላይ ስለተቀመጠ እግሩን አሞት ነው ትለዋለች እንዴ ታዲያ ይነሳም እንዴ ስለት አይ እስኪ ቆዝም እንጂ እስኪ ይነሳ ድረስ አላመመውም ስለዚህ ፎከስ እንድትሆኚ ያ ችግር ሌላ መውጫ መንገድ የለም ስኬትና ስኬት ብቻ ካልሆነ የሚል አይነት መንገድ ስክቲጂ አይነት እንትን ልልሽ ይገባል ይመስለኛል ምክንያቱም እኔ እንዳልኩሽ ከልጅነት ጀምሮ የመጣኋቸው መንገዶች በራሳቸው እንትን የሆኑ ናቸው በችግር በራሳቸው የሆነ ወጣ ውረድ ሲባል ዝም ብሎ ሳይሆን መውጫ መንገድ የሌለው ትንፋሽ እስክታጭ ድረስ አይነት እስክትሆኝበት አይነት ነው የሚሆነው the situation everything ስለዚህ እዛ ላይ መቆየት አትችም ከቆየሽ ትፈነጃለሽ በቃ ላለመቆየት ደግሞ ምን ማድረግ አለብሽ ማለት ነው የረገጥሽውን ረግጠሽ ወደፊት መሄድ አለብሽ ማለት ነው ስለዚህ በዛ ውስጥ ስለሆነ ያለፍኩት እኔ እየመረጥኩ ባንዴ አልመጣም በነገራችን ላይ ባንዴ አይመጣም ዝም ብሎ ባንድ ወቅት ባንድ ሰዓት አይደለም እንደዚህ ሆንኩት ከትንሹ ነው የጀመርኩት ቤት ውስጥ ካለው የቤት ስነ ስርዓት አያያዝ የቤት ጽዳት አያያዝ የወጥ አሰራር አያያዝ አቀራረብ አያያዝ እያንዳንዱ እናቶቻችን የሚያረጉትን አይነት ስራዎች አያያዝ ጀምሮ ነው ልቅም ያረኩኝ እየሰራው ለምን ያቺኛዋን ሴት ለማምጣት ካራክተሩን ድሮ ስለማመደው በዛ ስለሄድኩኝ ደን ወደ ሌላ ሰፋ ያለ ራሴ ህይወት ለመስራት የራሴ መንገድ ለመሄድ ስመጣም እሱ ልምዴ አብሮ መጣ እያንዳንዱ ነገር መጀመሪያ እንትን ተደርጎ ነው ሰርክል ተደርጎ የሆነ ነገር መሆን ያለበት እሱ ደግሞ ፎከስ የሚያደርገው አንቺ ላይ ነው እኔ ስለሆንኩ የምሰራው እኔ ጥንቅቅ አድርጌ መስራት አለብኝ እኔ ጥንቅቅ አድርጌ ማወቅ አለብኝ ጥፋትም ሲገኝ እኔ ነው ስለዚህ ጥፋቴን ደግሞ አውቄ ነው መስራት ያለብኝ እሱ እያደገ ይመጣል ሌላ ደግሞ ምንድን ነው ማንበብ ምናልባት ምን ያህል እንትን እንደሚሰጠው አላውቅም ለእኔ ግን ማንበብም ጭምር ነው የሰራኝ ብዬ አስባለሁ እኔ ሲጨንቀኝ በጣም ነበር ማነበው ከዛ በተረፈ ደግሞ በራሴ በጎረቤቶቼ በእህቶቼ በእናቴ በሁሉም ሰው ውስጥም ብዙ ትምህርት ተምሬያለሁ እንዳልኩሽ አንዳንዴ ነጠል ማለት ትፈልጊ የለ ያ አንቺ ሀቅሽ ውስጥሽ ያለው የሚገፋሽ ነገር እንዲወጣ ትፈልጊ የለ ስለዚህ ሁሉም ሰው እንደኔ ነው የዋሸ ፕሪተንድ እያደረገ የሚስቀው ወይስ ከልቡ ነው የሚስቀው ብዬ ነው ጠጋ ብዬ የማየው እንደሞኝ ነው የማይሽ እንዴ ከልቧ ነው የምትኖረው ደስተኛ ነች ከእውነቷ ነው የምትስቀው ስትስቅ ብዬ ነው የማይሽ ከእንደኔ አይነት ስሜት ካየሁብሽ ስራንቺ ማልቀሽ ነው የሚሄደው እንደኔ ከኔ ለየት ያለ ስሜት አይነት ራስሽን ሆነሽ መትኖር እንደሆነሽ ደስታሽ ፎሪል እንደሆነ እንደዚህ ሳይ ደግሞ ምን ያረጋች ነው እንዴት ተሳካላት ብዬ ያንቺን መንገድ ነው ማየው ማለት ነው ኢሚዲየትሊ ነው እንትኔን መቀየረውና እሱ ጠቅሞኛል ግን ዞሮ ዞሮ ከከትር ሲመቆንጠጡ ስለነበር ይመስለኛል ለእንደዚህ አይነት መንገዶችም በያስባለሁ የሽመቤት እባላለሁ ጄሪ ለረጅም ወይም ኢየሩሳሌም ለረጅም ጊዜ አቃታለሁ ኢየሩሳሌምን እኔ በጣም ከመወደው ነገሯ ቢጀምርልሽ ለሰው መስጠት ምትወድ የመጀመሪያው ነገር ሁለተኛው እምታምነውን እምትኖር ነች ወይም ደግሞ ይሄ የህይወት ፕሪንሲፕል ነው ብላ እምታምነውን ነገር እምትኖር ነች ያ ደግሞ እስከምን ድረስ ይሄዳል የሚለው ለሰዎች ማድረግ ያለባትን እስከማድረግ ድረስ ይደርሳል አንድ ሁለተኛ
ብዙ ኢትዮጵያን ይዛናቸው ይመጣናቸው ወይም ደግሞ ሴቶች ላይ የሚጫኑ ማአት ነገሮች አሉ። አውቀንም ይሁን ሳናውቅ ካስተዳደጋችን ከመናችን ደምሮና እሱን ይሄ እርግፍ አርጎ በመተው ማለት ለምሳሌ መሆንም ፈልገው ለመሆን ምንም አስተዳደግ በምንም አይነት አስተዳደግ ውስጥ ለምጣ በየትኛውም ህይወት ውስጥ ልሁን ዛሬን መስራት ይችላል ብላ መታመንች ነች። እሱ ደግሞ ለሷ ብቻ ሳይሆን ለሌላው በአካባቢያ ላሉ ሰዎችም ብርሃን ሆኗልና እኔ እንደውም አንዳንዴ መጽሐፍ ቅዱስ ላይ ብርሃናችሁ በሰፊት ይብራ ይላል እኔ እማምነው መጽሐፍ ቅዱስ ላይና እሱን በተግባር ከማይባቸው ሰዎች መካከል አንዷ እሷ ነች። ጦመልሳን ባላለው እንግዲህ የኢየሩሳሌም ትንሽ ወንድም ነኝ። ኢየሩሳሌም ያው ማንንም ትልቅ እህት ለወንድሙ እንደምታደርገው በጣም ኬሪንግ ነች ለኔ ፐርሰናሊ። ከዛ ውጪ ደግሞ እንግዲህ ኢየሩሳሌም በጣም ጠንካራ ነች። በህይወቷ ሁሌ ማድረግ የምትፈልገው ነገር ሳታደርግ እንትላ ታደርግም አታቋርጥም። ሁሌ በህይወቷ ማግኘት አለብኝ ብላ ምታስባቸው ነገሮችን ለማድረግ ስትለፋ ስታደርግ ነው የምታያት ብዙ ነገሮችን እና ይሄ የመጻፍ ችሎታዋ ደግሞ ከልጅነት ጀምሮ ብዙ ነገሮች የሆነ ነገር ስታደርግ መጣ ስትጽፍ መናመን ያለውና ብዙ ጊዜ ኢንስፓይሬሽናል ነች ለኛም ቢሆን ለትንሽ ወንድሞቿ እና እህቶቿ ብዙ ጊዜ በጣም ኢንስፓየር ታደርገናለችና የሆነ ነገር ከፍቷት ደብሯት እንኳን እኛን ከፋቷን አይደለም የምትነግረን ከዛ በኋላ ምን ማድረግ እንደምትችል ያ ነገር እንደ ኦፖርቹኒቲ እንዴት እንደምትጠቀምበት ነበር የምትነግረንና ይሄን በጣም አደንቅላታለሁ በጣም ወድላታለሁ። ስሜን ታጓስ ኪዳነ ባላለሁ። የኢየሩሳሌም ክላስሜንቷ አብረን ትምህርት ቤት ላይ አብረን ነው የተማርነው። አብረን ተማርን። ጎበዝ ኢየሩሳሌም ማለት በባህሪዋ ተጫዋች በቃ ሳቂታ ጓደኛ እንትን ምታደርግ ሁሉም ነገሯ ጎበዝ ልጅ ናትና በተማሪ ሳይድ ያለን ማለት ነው። አሁን ደግሞ አሁን ባለነው ደረጃ ደግሞ ኢየሩሳሌም ማለት ያው ለሰው አራያ ምትሆን ጎበዝ አራያ ምትሆን ብዙ ነገር ከሷ ምትማሪው ጥሩ ነገሮች ብዙ ነገሮች አሉ። ምክንያቱም በቃ ሴቱና ጠንካራ ሴት ከሷ ብዙ ነገር የምትማሪበትን እንትን አላትና ጎበዝ ልጅ ናት። ጠንካራ ናት። ጎበዝ ናት። ጓደኛ ምታፈራ ስራዋ በስራዋ ጎበዝ ጎበዝ ጠንካራ ልጅቿ በስነ ስርዓት ምታሳድግ ስራ ማንኛውም አይነት ስራ ስሬስ በሆነ ነገር በጣም ስሬስ ለውጥ ያለው እንትን የምታደርግ ናት። ከስራ ጋር በተያያዘ በጣም ታታሪ ሰራተኛ ጥንቁቅ አንድን ነገር እስከ መጨረሻው የምትሰራ ስትሰራ ደግሞ ዊዝ ፐርፌክሽን የምትሰራ አንድ ሌላኛው ለመውደቅ ወይም ደግሞ ፌል አድርጋ ለመነሳት ይሄ ለፌለርቲ ስፔስ ያላት ያ ደግሞ ከብዙዎቻችን እንድትማር ያደረጋት ሰው ናትና እኔ እንደውም ቅመም እላታለሁ በቅጽል ስም። ምክንያቱም የምትሰራበት ያለችበት ቦታ ላይ ብዙ ሰዎች አሉ የውጭ ሀገር ሰዎችም እኛም አለን። ለሁሉም ሰው የሆነ የምትሰጠው ነገር አላት። አዲስ ሰው ሲመጣ ለምሳሌ ያንን ማሳየት እና ኦኬ ነገር ቀላል ነው በዚህ በኩል አድርጉት የሚልና ለኔ ቅመም ብዬ ጠራታል። ከቅመምም ኮረሪማ ብዬ ነው ጠራታል። ኢየሩሳሌም በጣም ነው የምወድሽ። እንኳን ለዚህ ቀን አበቃሽ። እንኳን ደስ አለሽ። መጻፍሽ በጣም ቆንጆ ነው። በጣም ወድጄዋለሁ እና በጣም ወድሻለሁ። ኢየሩሳሌም ከነሙሉ ማለት እዚህ ያደረሰሽ እግዚአብሔር ለእግዚአብሔር መጀመሪያ ስን ይመስገን። ላንቺም ደግሞ ሐሳብ ልብሽን አሳክተሽ ከድሮም ጀምራ ታታሪ በጣም ስለሆነች ይሄንን አይነት እንደዚህ ማለት ሰውን የሚያበረታታ ጥሩ የሆነ አስተማሪ የሆነ መጽሐፍ ልታስመርቅ መድረሷ ያው የጥንካሬዋ መግለጫው እሱን ስለሆነ ጥሩ ነገር ከዚህም ቀጥለሽ አሁን በደረሰሽ እግዚአብሔር ይመስገን። እንኳን ለዚህ ያደረሰሽ። ለኔክስት ደግሞ እንደገና ከዚህ በላይ በርትተሽ ከነ ሙሉ ጤናሽ ሙሉ እድሜና ጤና ይስጥሽ። በልጆችሽ ደግሞ መልካም ፍሬ የምታይበት ያደርግልሽ። እንዳንቺ ያው ጎበዞች እንትን ያርግልሽ። ቅመምዬ በረጅሙ ጉዜሽ
የመጀመሪያው ምዕራፍ በዚህ መልኩ ስላጠናቀቅሽ በጣም ደስ ብሎኛል። በጣም ወድሻለሁ። ጉዟችንን በጋራ ቀጥላለን። እዚህ መጻፍሽ ላይ እንደ አንድ ምዕራፍ ላይ ያየሁት ነገር ምንድነው? በተለይ የኢትዮጵያን ተላላክ ሴቶች ታሪክም ያነሳሽ፣ በተለይ ደግሞ ሰዎች ኢሚዲየት ወይም ወቅታዊ ችግር ብቻ ሳይሆን ይሄ ባህሉ ራሱ ባህሉ ልማዱ እነዚህ ነገሮች ራሱ ጫና አድርገው ምን ፈልጋትን ሴት መሆን የምንፈልገውን ነገር እንዳይሆን መሰናክሎች ይሆኑብናል በተለኛ ኢትዮጵያዊና አንቺ ደግሞ አሁን ማያት አሁን ዛሬ ላይ ያለችው ባለፈ ያለችው ያችኛው እንግዲህ በእነዚህ ጫና ውስጥ ያለፈች ናት። አሁን ደግሞ እነዚህን ባህላዊ የሚባሉ ጫናዎችን ደግሞ አልፈያቸዋሉ ጨራሽ ቀንጥሬ ጥያቸዋሉ አጠገብ የማይደርሱም ብለሻልና እንዴት ይሄንንስ ማረክ ቻልሽ? ምክንያቱም አብዛኞቻችን በባህላዊ ተጽዕኖ ውስጥ የምንኖር ሰዎች ነን። በጣም የጠበቀ ግንኙነት አለን። ይሄ ባህል ሃይማኖት የምንላቸው ነገሮች ይይዙናል። እና አንቺ እንዴት ታዲያ ይሄንን ተሻገርሽ? ለኔ የገባኝ ነው። ለኔ የገባኝ እንዴት ነው? ለምሳሌ ለኔ መሆን ራሴን ለመሆን ወይ ደግሞ ያቺ መፈልጋት እኔ ለማምጣት በመሯሯጥበት ወቅት እማራለሁ፣ ምን እላለሁ፣ ይሁን ነገር አርጋለሁ፣ ቁጭ ብዬ ደግሞ አዳምጣለሁ። ስለራስ ስለመሆን ከውስጥሽ ያለው የሚገፋሽን አንቺነትሽን ስለማምጣት አንዳንድ ቀን ቀልብሽን ሁሉ ስውር አርገሽ ቀንሽ ሁሉሽ እንኳን እንዴት እንደነበረ ሳታውቂው ቀኑ ነው የሚመሸው። ምንድነው እዚህ ደረስኩ፣ እዚህ ሄድኩ፣ እንዲህ አረኩ፣ እንትን አልኩ፣ እንትን አልኩ ስለምትይ ከዛ የምጨምራቸው ነገሮች መተው የምችላቸው ሳሉ ወይ በዚህ ውስጥ ክራውድድ በቃ በጣም ታይት የሆነ ስኬጁል ነው ያለኝ። ልጆቼን አንዳንድ ነገሮች ማድረግ አለብኝ። ስራ ሰራለሁ፣ ማታ ማራለሁ፣ የሆነ ቦታ ልድረስ ስል እንደዚህ ላድርግ ስል እንዲህ አልደርስም። ስለዚህ ማታ ቁጭ ብዬ ሳስብ ወይ ደግሞ አልወደ አልጋ ሄጄ ስተኛ በድካሜ ውስጥ የማየው ምተው ነገር ብዙ እንዳለ ነው። ምተው ምክንያቱም ብተው ለነዛ ሰዎችም አይጎዳም፣ ለእኔ ግን ጥቅም አለው። ስለዚህ ምን አልኩኝ፣ እስኪ ምተው ምንድን ነው ሊስት ሳረክ። ከዛ ደግሞ ምን አነብ ነበር መሰለሽ ያኔ ደ ሰቨን ሀቢትስ ኦፍ ሰክሰስፉል ፒፕል እሱን ስላነብ ነበር እና እንትን እሰራለሁ፣ ልክ እሱ ሰውየው እንደሚሰራው አራት ማዕዘን እንትን እሰራለሁ። ስለዚህ እንትን ሳረክ ኢምፖርታንት እርጀንት፣ ኢምፖርታንት ኖት እርጀንት፣ ኖት ኢምፖርታንት ኖት እርጀንት እያልኩ እሰራለሁ። ከዛ ስሰራ አብዛኞቹ እንደዚህ አሁን የምንላቸው ክራውድድ የሚያደርጉን ነገሮች በሙሉ የመደብኳቸው ኖት ኢምፖርታንት እና ኖት እርጀንት ላይ ናቸው። ኢምፖርታንት እና እርጀንት ላይ የመዘገብኩት ዴይሊ ሩቲንሽ፣ ልጆችሽ፣ አንቺ ላይ ምናምን ስራ መሄድ፣ በሰዓትሽ መግባት መውጣት፣ እንዲህ ማለት እንዲህ ማለት ነው። ኢምፖርታንት በት ኖት እርጀንት ደግሞ ያልኩት ደግሞ በየቀኑ ማንባቸው መጽሐፎች፣ ራሴን የምሰራበት ነገር ኢምፖርታንት ነው። ግን ደግሞ የልጆችን ምሳ ከመቋጠር አላስቀድመውም። ግን ደግሞ ልጆችን ትምህርት ቤት ከመሸኘት አላስቀድመውም። ስራ በሰዓቴ ከመግባት አላስቀድመውም እንጂ ኢምፖርታንት ነው ለህይወቴ ማለት ነው። ስለዚህ እነሱን ጭንቅቅ አድርጌ የሰራኋቸው እንደዚህ አስቀምጬ በስኬጁል ማለት ነው። ከሰራው በኋላ ለእኔ ብዙም ከባድ አልነበረም። ከዛም ደግሞ እኔ ምናልባትም የእኛ ህይወት ከገጠር ወደ ከተማ ትንሽ የከተከው ነገር ስለነበረን ሶሻል ኮኔክሽናችንም በተወሰነ መልኩ እንትን እያለ ፍትት እያለ ፍትት እያለ የመጣ ነው። መጥተሽ ግን እዚህም ታፈር ያለሽ ያው እንደምታውቂው ቤተሰብ አለ ማህበረሰብ ያለሽ። ግን እነሱን ከኔ እስኬጁል አላስቀድማቸውም ነበር። ለእኔ ካለኝ ህመም ካለኝ የህይወት ለውጥ የምፈልገው በየቀኑ ከሚያስጨንቀኝ ነገር የማስቀድመው አልነበረም፣ አላስቀድመውም። ከዛ ደግሞ ለምሳሌ በጣም የግድ ነው የምላቸው ላይ ደግሞ አደርጋለሁ ግድ ሲሆን ማለት ነው። ከዛ በተረፈ ግን እነዚህ ዝም ብሎ ለቅንጦትም በዩ እንዲህ እንዲህ እንዳልባል አይነት የሚባሉት ነገሮች እኔ ጋ አይሰሩም። እንደው ምናልባት ካስቀረሻቸው ባህላዊ ለምሳሌ ካስቀረቸው ከሰው ባልጠጣይ ነው። ለምሳሌ እኔ ብዙ ጊዜ ሰርግ ተጠርቼ አልሄድም። ይሄ ልደት ምናምናምን አይነት ነገሮች አልሄድም። ብቻ በማህበርና በማህበር ዙሪያ እንደዚህ ተሰብስበሽ ካፌ ሄጄ ቁጭ ብዬ ሻይ ምናምን አልጠጣም።
ከጓደኞች ጋር ሻይ እንጠጣ ካፌ ምን ተቀጣጥሪ አላቀም ማለት ያው አሁን ለሰራ ጉዳይ ሁን ለአንድ ነገር ሰው ለማግኘት ጀንሊ ተጃለሽ ያን ግን አይደለም ስለሽ ጆሮ ማሰጪ የጨረሻ ላይ ነው ጓደኞቼ ከስራ ወጥተን ከሰርቪስ ያው ስንመጣ ከሰርቪስ ሲወርዱ እንትናጋ ሻይ ልጠጣ ነው እንትናጋል እንደዚህ ልነው ብሎ ሲወርዱ እኔ ክላስ አለኝ ብዬ ነው ወርዶ እንጂ እንደዚህ እንትን አለልም ማለት እንደኖር ሁላ ነው ማየው ለራሴ ስነግራት ማለት ምን አለሽ ምን ይዘሽ አንቺ በጣም ሁላ እንትን ይለኛል አልወደውም በቃ እሱን አይዲያ በራሱ እና ኖ ኖ ለኔ ኢትስ ኖት ፎር ሚ ለሌላው ይሰራል ለኔ ግን አልሰራም ለዛ ነው ምናልባትም ቶሎ ቶሎ እንትን ያለኝ ብያስባል በዚህ ያጭር ጊዜ እንግዲህ ውጣት በበዛበት ህይወት ውስጥ ውጤታማ ሆነሽ አሁን እንግዲህ ጥሩ ቦታ ላይ ነው ያለሽው መጽሐፍሽም ሲመረቅ እንደ በርካታ የአፍሪካ ህብረት ሰራተኞች ተገኝተው ቦታው ስላለሽ የስራ ዲሲፕሊንም ሲናገሩ ሰምቻለሁና ሁሉም በአንድ ድምጽ ሲናገሩ የነበረው ምንድነው አንድን ስራ ካያዘች እስከ መጨረሻው በታላቅ ዴዲኬሽን መስራት የሚል የስራ ባህል አለሽና ይሄስ እንዴት ሊያድግቻል ኦኬ ያው እንዳልኩሽ ከመጀመሪያው አድሚኒስትሪክ ያረኩ ነገሮች ጋር የመጣሁት በዛ ላይ ደግሞ አንዳንዴ በተለይ ደግሞ እየተሳካልሽ ሲመጣ ጥሩ እየሰራሽ ስትመጪ ፍሬውንም እያየሽ ስትመጪ ለካ በእውነት መድከም በእውነት መልፋት በእውነት ክብር ሰጥተሽ ለራስሽም ለስራሽም ለህልምሽም ጭምር መኖር ያስከብራልም ጭምር ለካ እሱም ነገር በትልቁ ይገባሻል የገባሽ እሱ ከመጣ በኋላ ለኔ ምናልባትም እንደ ሆቢ ልበለው ወይ ደግሞ የሆነ አንዳንድ ሰው ልምድ አለው ቡና መጠጣት ልምድ ነው ሻይ መጠጣት ልምድ ነው እንትን ልምድ ነው እንደሚባለው እንደዛ ይሆንብሻል እኔ አሁን ለምሳሌ እንደዛ ነኝ በቃ ስራዬ ላይ በተሰጠኝ ታስክ ላይ ያለኝ አትኩሮት ያለኝ ፎከስ እሱን ጨርሼ አድምጬ ሰዎች በትክክል ከልባቸው ወደውት ምንም አይነት እንትን የለውም እስኪባል ድረስ አላፍ በቃ ሲመሽም ተዛ ይለኝ ምናልባት ማታ 3 ሰዓት ቢሮ ልታገኚ ትችያለሽ እቤት ተደውሎ አረ በእናትሽ ምን ሆነሽ ነው ምናምን አይነት ይባላል ከዛ ወይ ይቅርታ መጣሁ ነው ማለትና እንደዛ ነኝ ከዛ ይመጣ ነው ከዛም ደግሞ እነት እንትን ሳይባል ስንስልሽ የመጣሁበት መንገድም በራሱ በጣም ረጅም መንገድ አይደል የመጣሁት በዛው ውስጥ የነበሩት ስትራግሎች ምሮች ያለፉት ጠንካራ ሆነሽ በመስራት ነው እዚህ አሁን ያገኘሽው እድል እዚህ ላይ ሆነሽ አለመጠንከር እዚህ ላይ ሆነሽ እንደሚፈልገው አይነት ሰው ሆነሽ አለመገኘት በራስሽ ላይ መቀለድም ጭምር አይነት አድርጌ ወስደዋለሁና ለዛ ይመስለኛል አሁን የውስጥ ያለሽ ስራ ልሻ እንድነው አሁን ለመስሪያ ቤቱን ለምታስተዳድረው አሴት እኔ ነኝ ረዳቷ ለሷ ነው ነገሮችን ሰርቼ ማቀርበው ሁሉም ሰው ይሰራል ግን ደግሞ እኔ በበለጠ ለሷ እየሰራሁ አዎ በተለይ እናንተ ያላችሁበት መስሪያ ቤት ደግሞ ከሪሰርች ጋር የተያዘ ትልቅ የሆነ ትኩረት የሚፈልግ አይነት እንደሆነ ይታወቃልና እንዴት ነው አሁን እንግዲህ ላንቺ የተመቸ ቦታ ነው ይያስባለሁ ሪሰርቸርነት አዎ የተመቸ ቦታ ነው ለምንድነው እኔ ያው ትኩረት ሰጥ የለ በትኩረት የመስራት አይነት እንትን ስላለኝ እዛ ላይ ደግሞ እኔ ማንበብም ወዳለሁ እንዳልኩሽ ከመጀመሪያው የሚያነበብኩ ነው የመጣሁት ለማንበብ ትልቅ ክብር አለኝ በቃ ማንበብ ነው እኔን የሰራኝ መማር ነው ሰው ያረገኝ ራሴን እንደሆነ ወደዚህ ያመጣኝ ስላነበብኩ ነው ብዬ ነው ካለ ምንም ዳውት ማምነውና እዛ ውስጥ ሆነሽ ምታነቢያቸው ምታቂያቸው ነገሮች በየቀኑ አንቺን የሚያንጹሽ በተለያየ ዕውቀት የተለያየ አይነት እይታ እንዲኖርሽ ያረጉሻል ቪውሽ እየሰፋ ይመጣል በየቀኑና እነሱ ሁሉ ከመስራትም ባሻገር ስራም ሆኖ ያው ስራሽ ስለሆነ ከመስራትም ባሻገር እነሱ ነገሮች የሚሰጡሽ ነገር ጓጉተሽ እንድትሰሪ ያረክሻል ጭምርና ለኔ በቃ ጓደኛ ሆነናል እንዴ ያው በጣም እንግዲህ አሁን በዚሁ ስራሽ ውጤታማ ሆነሽ እንግዲህ ብዙ ነገሮች እንደምናይ ተስፋ አደርጋለሁ እንደው ወደዚህ መጽሐፍ ለምጣ እንግዲህ ዛሬም የተገናኘነው ያገናኘንም ነገር ይሄ መጽሐፍሽ ነውና እንዴት እንግዲህ ካንቺ የህይወት ልምዴ ተቀዳ ብዙ ውድቀቶችና ስኬቶችን እያሰናሰለ በአማርኛና በእንግሊዘኛ የተጻፈ መጽሐፍ ነውና እንደውም መጀመሪያ ላይ ይሄንን የህይወቴን ክፍል ወይ የህይወቴን ተሞክሮ ወይም እውቀት ነው ብዙ እና የህይወት ምሽም ፍልስፍና ነው ያጋራሽበትና እንደው ሌላ ሰው ቢያቀው ደግሞ የሚያቀው በጽሁፍ መልክ ነው ብለሽ ያልሽበት አጋጣሚና አላማውስ ምንድነው? ኦኬ ሚገርምሽ ይሄን መጽሐፍ ለመጻፍ ያሰብኩት ቆይቻለሁ ማለት ያው እየጻፍኩትም የመጣሁት ከመጀመሪያ ቆይቷል ምናልባት የዛሬ 5-6 አመት ጀምሮ ገና ወደ ኤዩም ከመቀላቀለ እንደዚህ ኮንስትራክትድ ሆኖ በደንብ ባይጻፍም
ተጽፏል ኦሬዲ በተለያየ መንገድ የተጻፈው ግን የመጀመሪያው መነሻዬ እኔ ስቸገር እኔ ብዙ ዲፊኩልቲዎች ውስጥ ሳልፍ እኔ ሚረዳኝ አይዞሽ ሚለኝ ዲብቴጅ እንዲብታረጊ እንዲቢኮን ነው ሚለኝ በራሴ ቋንቋ የተጻፈ መጽሐፍ አላገኘም ነበር እሱ በጣም ከባድ እንትን ማለት በቃ መበሳጭበት ነገር ነበርና እኔ ህይወትን እየተሻገርኩ እንደሆነ ያሸነፍኩ እንደሆነ ራሴን በተለይ ደግሞ ያገኘኋት እንደሆነ እኔን ያቺን መፈልጋት እኔን ያቺን ማልፈልጋት እኔ አሁን እየተሰናባበትኳት ነው ከሷም የወሰድኩት ነገሮች አለ ጥንካሬዋ ምንዋ ምንዋ በቃ ለኛ መሆኗ እናምን ወስጃለሁና ግን ደግሞ ያኛው ሌሎቹ እሷ ሳትሆን የምትኖረውን ግን ትቼ ለዛችኛው ቦታ በመስጠት ሲሄድ በርግጠኝነት የማምነው ነገር ብዙ ኢትዮጵያውያን ሴቶችም ወጣቶችም እናቶችም በዚህ ህይወት ውስጥ የሚያልፉ እንዳሉ አቃለሁ ምክንያቱም እኔ ብቻ አይደለሁም ይሄን ይሆንኩት ከኔ ብቻ የተፈጠረ አይደለም ይሄ I am not the only person ብያምኛለሁ ብዙ ሰው ደግሞ በስራ አጋጣሚም በህይወት አጋጣሚም በዚህም ሳወራው ደስተኛ አይደለም ራሱን አይሆንም እንዲህ እንዲያ ህይወቱ በጣም እንትን ነውና እሱ እኔ እዛ ውስጥ ስለሆነ ምኖር በጣም ለሚያላኝ ውስጥ ይበቃ በጣም የሆነ የሚሰማኝ ስሜቱና ያኔ እንደምጽፍ እርግጠኛ ነበርኩኝ በቃ ብዬ ጽፋለሁ በወረቀቶች ጽፋለሁ እየደረደርኩ እንትን እየመጣው አስቀምጣለሁ ጽፋለሁ አስቀምጣለሁ ማለት ነው then after ግን የሆነ በትክክልም የሆነም እንትን አለው ገብቶኛል የሄድኩት እኮ በዚህ መንገድ ነው ያሸነፍኩት እኮ እነዚህ ዲሲፕሊኖችን ሳከብር ነው በህይወቴ ራሴንም ያገኘኋት እንድልም የሰጠኋት በዛች ውስጥ ተሸፍና እቺኛው እየተሰራች ስለነበረ ነው ያቺኛው በፍጹም ብዙ ትግስት በፍጹም ብዙ ልፋት በፍጹም ብዙ እልህ ስትሰራ እቺኛውን ለመውለድ ነበር የምትታገለው ስለዚህ እቺኛው ከተወለደች አይቀር ግን ለኔ ለየሩስ ብቻ ሆና መቅረት የለባትም ለሌሎች መትረፍ አለባት አትሊስት ራስን መሆን እንደሚቻል ማሳየት ይሄ በቃ የማይቀር ነገር ነው የሚል እንትኑ ነበርኝ ይያለ ያው ተሰራ እንግዲህ ከዚህ የህይወት መጽሐፍ እንበለው በህይወት ከህይወት ልምድ ከተገኘው እውቀት የተጻፈ መጽሐፍ ነውና ያነሳሽው ነገር ብዙን ጊዜ ስለ ሰውነት ተጽፏል ሰው ማለት ነው አሁን እንግዲህ ላንቺ ሰውን በተለየ መልኩ ዲፋይን አድርገሽዋልና ሰው ማለት ላንቺ ምን ማለት ነው መጽሐፉም ላይ እንዳየሽው እንዳስቀመጥኩት ለኔ ይሄ የኔ ዲፊኒሽን ነው ምናልባት ሌሎች የራሳቸው ሁሉም ሰው ይኖራል እኔ ግን ሰው ማለት በየሳስቀመጥ ሰው በሁለት መንገድ ከፈልኩት ሰው ማለት የመጀመሪያው ወደ ምድር የተላከበት ሲጀመር ነው ሰው በየሳስብ ለኔ በገባይ ልክ ሰው ማለት ምድር ውስጥ ካሉት ነገሮች ሁሉ ታላቁ ፍጹም ድንቅ የሆነው ብርቅ የሆነው ትልቅ ስጦታም ተሰጥቶት ወደ ምድር የመጣ ትልቅ የቤት ስራም ያለው ሰው ነው ብዬ ነው ያስቀመጥኩት ለኔ በገባይ ልክ ታዲያ ይሄ ሰው ደግሞ ሁለት አላማዎች እንዳሉት ነው ያስቀመጥኩት ነው የመጀመሪያው አላማው ምድራዊ ህይወቱን ማሸነፍ ነው እሱ ደግሞ ራሱን በራሱ መኖር ራሱን በራሱ መምራት ምናልባት ሰዎች ራስን በራስ መምራት ሲባል ኢኮኖሚካሊ ብቻ አድርገን እንወስዳለን በሐሳብም ጭምር ነው ለኔ የሚገባኝ ሰው ሐሳብም የራሱ ሐሳብ ያለው በራሱ ሐሳብ ላይ ሊቆም የሚችል ምንም አይነት ሙቭ ወይ ደግሞ ምንም አይነት ዝም ብሎ የመጣ ነገር የማያናገው ማዕበል የማይወስደው በራሱ ልክ ሊቆም የሚችል ለምን ብሎ የሚጠይቅ እንዴት ብሎ መልስ የሚፈልግ እንዴትና ለምን የሚሉት ደግሞ የራሱ መልሶች ደግሞ በቂ መልስ ያለው አይነት ሰው ጭምር መሆን ነው ከኢኮኖሚካሊ ይቀጥሉ ማለት ነው ያው ለኛ ደግሞ እንደምታውቂው ኢኮኖሚካሊ ዋናው ስለሆነ ኢኮኖሚካሊ ከማንም የማይጠብቅ ከቱም እሱ ለራሱ በቂና ብቁ ሆኖ እንደተፈጠረ ነው እኔ ባለፍኩበት ሁሉ የገባኝ ስለዚህ ብቁና በቂ ሆኖ የተፈጠረው ሰው ከማንም ጠባቂ መሆን የለበትም መጠበቅ የሚለው ያመጣ ነው እኛ ነን ወይ ደግሞ ከስንፍናችን የተነሳ ነው ወይ ደግሞ ስትራግል ከመናረገው ልክ ቶሎ ቶሎ ስለምንሸነፍ ሽንፈቶቻችንን አስተናግደን ወደ ስኬት ለመምጣት ብዙ አናስብም ሁለት ሽንፈት ያጋጠመው ሰው በቃ ህይወቱ እንዳበቃ እንደተሸነፈ የማሰብ አይነት ልምድ ስላለን ግን አይደለም እድሉ የኛ እኮ ነው ህይወቱ የኛ ነው የኔ የሆነው ህይወት ላይ ለምን 100 ሚሊዮን ጊዜ አልወድቅም ሚሊዮን ጊዜ መነሳት እድሎች ደግሞ ተመልሰው አሉኝ ማለት ነው የኔ ህይወት ስለሆነ እጀምራለሁ እንደገና ወድቅ አይ ካን ሪስታርት በቃ እሱ ነው የገባኝ ነው ምክንያቱም ብዙ ነው የወደቅኩት ስለዚህ ብዙ ስወድቅ አንዳንዴ እንደው ምንድነው ያልኩት ኦኬ አሁንም ደግሞ ወድቅ እርግጠኛ ነኝ ግን ባይሆን ያወዳደቀን ስኪል አስተካክል አይነት ነገር በጣም ትልቅ ሚሊዮን እንዳይሆን በሚል ስለሆነ የመጣሁት ስለዚህ ይሄ ሰው የራሱን ህይወት በራሱ ልክ ለሱ በሚመጥነው ልክ እሱ ልክ ነኝ በሚለው ልክ እሱ ይሄ ህይወት ነው የሚመጥነኝ እኔ ለዚህ ህይወት ነኝ በቂ በሚለው ልክ
የራሱን ህይወት በራሱ መንገድ የመስራት ኃላፊነት አለበት በየአምናሉ እያንዳንዱ ሰው ማለት ነው። ሁለተኛው በየያስቀመጥኩት ለኔ ምናልባት በመንገድ ውስጥ ስመጣ ጭንቅላቴ በጣም ይረብሸኛል። ብዙ ሐሳቦች ማልፈልጋቸው ያመጣል። ከዚህ ዛይም ተጣል ጮህታለሁ። በጣም ነበር ምናደደው። ለምንድን ነው እንደዚህ የሚሆነው? ለምንድን ነው ያልኩኝ። ከዛም በማንበብ እንዳልኩሽ በማወቅ ከሌሎች እንትን በማለት የተማርኩት ይሄ ሁሉ ሊጠፋ እንደሚችል ነው። መጀመሪያ የጭንቅላትሽ ጫጫታ ድምጽ ጸጥ ማድረግ ይቻላል ሲሉ እንዴት ማለት አብሮኝ ተወለደ አይደል አብሮኝ ተፈጠረ አይደል እንዴት ሆኖ ብዬ ነው ያሰብኩት ማለት ነው። አትቻለሽ ሐሳቦችሽን ሁሉ ጸጥ አድርገሽ አንቺ የምትፈልጊውን ብቻ ጭንቅላትሽ እንዲያስብ ማድረግ ትችያለሽ። እንደውም ማሰብም ካልፈለግሽ እጥ ብሎ በቃ ዝም ብለሽ ስታዳምጭና ሲሄድ አንዳንዴ ልክ ሰተት ብሎ እንደሚሄድ ባህር ብቻ ይሆናል ጭንቅላትሽ ውስጥ። ስለዚህ በዛ ውስጥም ህይወትን ኤንጆይ ማድረግ ይቻላል። ይሄ ነው ኢነር ፒስ ማለት፣ ይሄ ነው ውስጣዊ ሰላም ማለት፣ የጭንቅላትሽ ሰላም ነው። ይሄ ነው ጸጥታ ውስጥ መሆን ማለት፣ ይሄ ነው ዝምታ ውስጥ መሆን ማለት እንጂ ከድምፅ መለየት ወይ ደግሞ አለማውራት አይደለም። በዝምታ ውስጥ መሆን እንዴት አልኩኝ። እስኪ ልሞክረው ስል ስሞክረው ግን አይሰክሲድ ይሰራል። ኦኬ ብዬ እሱንም እንደ ሁለተኛ የሰው ልጆች አላማ አረኩት። ለእኔ እንዳውም በገባይ ልክ ምን ብዬ አስባለሁ፣ ያን ጭንቅላታችን ውስጥ ያለውን ጫጫታ ጸጥ አድርገን ሀሳባችን እኛ የምንቆጣጠረው እኛ በምንፈልገው ልክ ብቻ ጭንቅላታችንን የምናዘው እሱ ሳይሆን የሚያዘን እኛ ያዘነው የሚያስብ እኛ ሳናዘው ጸጥ የሚል ማድረግ ስንችል ነው ከተፈጥሮም በዩ ከተፈጣሪ ጋር ኮኔክሽን የምንፈጥረው ወይ ደግሞ ትክክለኛውን ተፈጥሯችንን ኢንጆይ ማድረግ የምንችለው ብያመንኩኝ በራሴ ኤክስፒሪየንስ ማለት ነው። ስለዚህ ሰዎች ብየሰቅ ሰው ማለት ሁለት ዓላማዎችን ይዞ ወደ ምድር የመጣ የምድራዊ ህይወቱን በራሱ መንገድ መስራት፣ ከዛ ደግሞ የጭንቅላቱን ጫጫታዎች እዚህ እዛ የሚሉትን ሀሳቦች በሙሉ ትሪም አድርጎ አዞ አስተካክሎ ከፈጠረው ጋር በትክክል ኮኔክሽን ፈጥሮ መኖር ነው ህይወቱ ብዬ አስቀመጥኩኝ። በዚህ ውስጥም እንግዲህ ሰዎች ካለባቸው የህይወት ውጣ ውረድ በተሻለ መልኩ ሊያሸንፉ የሚችሉበትን መላ የምታያቸውንም ነገሮች ጠቁመሻል መጽሐፍ ውስጥ ነው። ውድ ተመልካቾች ነው እንግዲህ መጽሐፍሽን አንብበው ራስ የመሆን ሚስጥር የሚል መጽሐፍ በአማርኛም በእንግሊዝኛም በቅርቡ ከአንድ ከሁለት ከሶስት ወር በኋላ ደግሞ ኦሮምኛና ትግርኛ ቋንቋ ይወጣለታል። ኦልሬዲ ተተርጉሟል። ያው እየተሰራ ነው። ኤዲት የሚያደርጉ ሰዎች እየሰሩት ነው። እሱም ህትመት ላይ ስለሚውል ገበያ ላይ እሱንም በየቋንቋቸው ያነቡታል። እንግዲህ ብዙዎች ያተርፉበታል ብያምናለው። እኔም እንግዲህ የፕሮግራሚ እንግዳ ሆነሽ ከህይወት ልምድሽ ካገኘሽውም ካጣሽውም ከሁሉም ነገር ስላካፈልሽኝ እጅግ በጣም አድርጌ ነው የማመሰግነው። ምናልባት ደግሞ እንዳንቺ የህይወት ውጣ ውረዶች ውስጥ የነበሩ ወይም ያሉ ወደፊትም ደግሞ የሚሆነው አይታወቅም። ህይወት ከፍታና ዝቅታም አላት። እንደው በማንኛውም የህይወት መንገድ ውስጥ ቢሆኑ ሊያልፉባቸው የሚችሉትን የተወሰኑትን እንግዲህ መፍትሄ የምታያቸው መላ የምታያቸውን ጠቁብኝና ፕሮግራም ይልስከ። እሺ፣ አመሰግናለሁ። ምንድን ነው ሄደል የምችለው በዚህ ውስጥ? የመጀመሪያው ነገር በራሳችሁ ላይ አትቆጡ ነው የምለው። በራስሽ ላይ ስትቆጭ ከመነሻሽ እየተበሳጨሽ እየተቆጣሽ እኔ እኮ ይሄ እኮ እንዲህ እኮ ገጠመኝ ካልን እያንዳንዱ መንገዳችንን ይዘጋብናል፣ ቀናችንን ያበላሻል። ህይወት ፕሮሰስ ነው፣ ሁልጊዜ ሂደት ነው። ስኬት ደግሞ በሂደቱ ውስጥ የሚገኝ ነው። ስኬት በአንዴ ቢደረስ እንደውም የሚሰለች ይመስለኛል። በፕሮሰሱ ውስጥ በሂደቱ ውስጥ ኢንጆይ የምታደርጊው ነገር ሁሉ ተደምሮ ነው ስኬት ያልነው። ከዛኛው የተለየ የሆነ ነገር ስላለው ነው ማለት ነው። ስለዚህ እዚህ ስኬት ውስጥ ለመድረስ ወይ ደግሞ አንቺ ህይወት ስኬቴ ነው የምትይው ላይ ለመድረስ በፕሮሰስ ውስጥ ስታልፊ በየቀኑ ነው የምትሰሪው ስኬትን። ኤቭሪዴይ የምታደርጊያት ነገር ተደምራ ነው፣ ውድቀትሽና ስኬትሽ ተደምረው ነው። ዛሬ የወደቅሽው ሰክሲድ ያደረግሽው፣ የወደቅሽው ሰክሲድ ያደረግሽው ተደመረና ሰክሲድ ያደረግሽው ሲበዛ የወደቅሽው ስለሚያንስ ስኬታማ ሆንሽ ማለት ነው። ግን ሰክሲድ ያደረግሽው አንሶ የወደቅሽው ሲበዛ ደግሞ ወደቅኩ ብለሽ ትቆጥሪዋለሽ እንጂ ስላልተሳካልሽም አይደለም በዛ ሂደት ውስጥ ማለት ነው። ስለዚህ በዚህ ሁሉ ውስጥ ግን አለመቆጣት፣ ለራስህ ደግ መሆን መጀመሪያ፣ ለራስህ ሁልጊዜ በምንም አይነት መንገድ ውስጥ ደግ መሆን፣ ሲሳካላትም ሴሌብሬት ማድረግ፣ ስትወድቅም ደግ መሆን፣ አይዞሽ ነገ ይሳካልሻል፣ ነገ እንዲህ መንገድ አለን፣ ነገ በዚህ እንሄዳለን። አፍተር ኦል መቆጣት፣ ቁጣ ሁሉንም ነገር ያጠፋል፣ ንዴት ሁሉንም ነገር ያጠፋል። ስለዚህ ለራስ ኢዚ መሆን፣ ደግ መሆን። ትልቁ ነገር ደግሞ ዛሬ የቆምንበት ዛሬ ያለንበት ነገር ሁሌ ሆኖ እንደሚቀር አለማሰብ። በሂደት ውስጥ በፈለግሽው መንገድ ነው የምታልፊው፣ ትሄጃለሽ።
ايزي ارغش هيدش ساتقوقي هيدش انديت اندمتفچو قوقي بلاش اسلاسلش ستيجي ودت شالت الفيالش تقوقتش تنادش ستيجي كن ليلا طفات سلمتاطفي 5 6 يوننا طفاتش لمارمن تتشجر يالش معناته نونا لراساچو دغ هونو ملكام هونو بطفاتاچو بزو اتقوطو كاتم ما طفاتم مدغم مسراتم يناتنو ህይወቱ የተሰጠው ለናንተ ስለሆነ ለላችሁ ወዳለሁ መልካም አመሰግናለሁ ስለነበረን ቆይታ ነኝ በጣም ነው ማመሰግነው ውድ ተመልካቾቻችን እንግዲህ ከዛሬው ፕሮግራማችን ጥሩ ቁም ነገሮችን እንዳገኛችሁ ባለሙሉ ተስፋ ነኝ የዛሬው ፕሮግራም ይሄን ይመስል ነበር ሳምንት ደግሞ በሌላ ተምሳሌት እንግዳና ፕሮግራም እስከምንገናኝ ድረስ በቸር ቆዩ